ሰላም ለእናንተ ይሁን። የእግዚአብሔር አፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከእናንተ ጋር ይሁን። እግዚአብሔር ዛሬም ሰጥቶን ይህንን ቀን ሰጥቶን የእግዚአብሔርን ቃል አብረን ሼር እናደርጋለን። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬም እናገራለን። እግዚአብሔር በዙፋኑ ላይ አለ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ከመስማታችን በፊት መግባት የምትፈልጉት ፈቃደኞች ሆናችሁ መግባት ትችላላችሁ። ሰላም ለአንተ ይሁን። ገዳ ኦሮሞን አያለሁ። ሰላም ለአንተ ይሁን። ሌሎቹም ገባ ገባ በሉ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር በዘመናትና በዓመታት መካከል የልቡን ሐሳብ ይናገራል። እርሱ ልዩ አምላክ ነው። የምናመልከው አምላክ ምንም አምሳ የለውም። እርሱን የሚስተካከል በሰማይም በምድርም የለም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ዛሬም ይናገራል። እግዚአብሔር በሰማይና በዙፋኑ ላይ የተቀመጠው እግዚአብሔር ዛሬም አስደናቂ ነገርን ያደርጋል። ሃይ አሌክስ፣ ሃይ ዶን፣ ሆላ። ኢየሱስ ክርስቶስ ጌታ ነው። ጂሰስ ኢዝ ዘ ሎርድ። ኦኬ፣ ጂሰስ ኢዝ ዘ አንሰር ፎር ኤቭሪባዲ። ጂሰስ ኢዝ ዘ አንሰር ፎር ኦል ኩዌስቸንስ። ጂሰስ ኢዝ አወር ሪዲመር። Jesus is our life. Without Jesus, life is impossible. Our life is, our foundation is Jesus Christ. Jesus Christ is our first and last destiny. Jesus Christ is the Lord of the Lords. Jesus Christ is our model. With him we'll get inherited to the eternal life. Hallelujah. Hallelujah is the language of the heaven. Hallelujah. የሰማይ ቋንቋ ነው። Hallelujah የሰማይ ቋንቋ ነው። Hallelujah is the language of the heaven. When we are preaching, since we are living physically, we are living in the world, but in spirit we are in the heaven. This life is given for us by Jesus. ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር ዛሬም እናገራለን። እኔ በመጽሐፍ ምሳሌ ውስጥ አንድ ነገር ደስ ይለኛል።
ምክር ይላል በሰው አእምሮ ውስጥ እንደ ጠሊቅ ውሃ ነው ይላል አእምሮ ያለው ሰው ይቀዳዋል ይላል መቅዳት የሚፈልግ እግዚአብሔር ከምንጩ ይቀዳል ከምንጩ ነው የምንቀዳው ከማይደርቅ ምንጩ Our spring water is the river of life. This river of life is from Jesus Christ. If we believe in Jesus Christ, always there is flow of the river of life in our life. The river of የህይወት ውሃ ምንጭ ከሆዳችን ይፈልቃል ጌታስ ክርስቶስ እንደዚህ አለኮ ማንንም የተጠማ ቢኖር ወደኔ ይምጣና ይጠጣለ መጽሐፍ እንዳለ በኔ የሚያምን የህይወት ውሃ ወንዝ ሆዱ ይፈልቃል አለ ሆዳችን ይፈልቃል ይንነ ተናገረው ይላል ገና በመንፈስ ቅዱስ ልመሉ ስላለ ነው ይላል ማንንም የተጠማ ቢኖር እንዳው ይምጣለ ማንንም ተጠማ ቢኖር ወደኔ ይምጣና ይጠጣለ መጽሐፍ እንዳለ ይላል በኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል ይንን የሚፈልቀውን የህይወት ውሃ ወንዝ ዛሬ እንቀዳዋለን ኢየሱስ ጌታ ነው ሃሌሉያ ከጉድጓድ ምንጭ እንቀዳለን አሜን ምንጫችን ኢየሱስ ነው አሜን ሃሌሉያ ኦሪጅናል ነው የምንቀዳው የያሪኮ በያሪኮ ዘመን በኤልሳ ዘመን የያሪኮ ውሃ ምን ያደርግ ነበር የሞትና ጭንገፋ ነበር አገሩ ጥሩ ነው ኑሮ ጥሩ ነው ነገር ግን ውሃው መጥፎ ነው አሉ ሰዎች ግን የእግዚአብሔር ሰው ኤልሳ እንደዚህ ብሎ ተናገረ አዲስ ማስራም ጥልኝ አለ በዛው ጨው ጨምሮበት ወደ ምንጩ ሄደ ወደ ተቀደው አይደለም ወደ ምንጩ ሄዶ ምንጩን ፈወሰ እንደዚህ አለ አዲስ ማስራም ጥተው ውሃ እሳ ምንድነው ጨው ዛው ጨምሮ በውሃ ውስጥ አለ ከዛ የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ ተናገረ ይን ውሃ ፈውሻለሁ አለ እስከ ዛሬ ድረስ ይላል ይውሃ ተፈውሷል ከምንጩ ነው ሃሌሉያ ኦሪጅናል ከምንጩ ነው የኛ ነገር የኛ ማንነት ከምንጩ ነው ኢየሱስ ክርስቶስ ጌታ ነው ሃይ ቾስ ኢቶልሳን አፕሲኒያ ጋድ ብሌስ ዩ ደሳለኝ ቀናኒ ዳስ እግዚአብሔር ይባርካችሁ ሁላችሁንም ማለት ነው እግዚአብሔር እናገራል ዛሬ የእግዚአብሔርን ቃል የምናየው የምገኘው ከትንቢት ኤርሚያስ ነው ይህንን ቃል ብዙ ጊዜ እናቃለን አብዛኛው ክርስቲያን ይህንን ቃል ያውቃል እሱ የምገኘው በኤርሚያስ 29 ቁጥር 10 እስከ 14 ያለው ነው The prophet Jeremiah chapter 29 verse 10 through 14 I'll repeat this version The book of the prophet Jeremiah chapter 29 verse 10 through 14 የእግዚአብሔር ቃል እንደዚህ ይላል እግዚአብሔር እንዲህ ይላልና 70 አመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ ወደዚህም ስፍራ እመልሳችሁ ዘንድ መልካምቱን ቃልን እፈጽምላችኋለሁ
ለናንተ ማስባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም እናንተም ትጠሩኛላችሁ ሄዳችሁም ወደኔ ትጸልያላችሁ እኔ መስማችኋለሁ እናንተ ትሹኛላችሁ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ ከናንተም ዘንድ እገኛለሁ ይላል እግዚአብሔር ምርኳችሁንም መልሳለሁ ከአይዛብም ሁሉ ዘንድ እናንተንም ካሳደርኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር እናንተንም ለምርኮ ወዳፈልስኩበት ስፍራ እመልሳችኋለሁ ብሎ ይናገራል ሃሌሉያ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም በቃሌ ተናገረን አሜን ለሰሚውም ለተናጋሪውም የሚያስፈልግ ያንተ ቃል በኢየሱስ ስም ይነገር አሜን ኢየሱስ እውነትን ነገር ወንጌልን ነገር ታላቅነት ይገለጥ ክብሪ በኢየሱስ ስም ይገለጥ አቤቱ እግዚአብሔር ሆይ አንተ ብቻ ተናገረን ለዚህ ሁሉ ህዝብ እግዚአብሔር ለተከማቸው ህዝብ ለምሰማ ሁሉ ህዝብ እግዚአብሔር ሆይ ጆሮአቸውን ክፈትላቸው አንተ ብቻ በኢየሱስ ስም ተናገራቸው እንዳመጣጣቸው ተናገራቸው ባሉበት ስፍራ ነገሮቻቸው እንድነካ የማይነካ ማንነታቸው እንዳይኖር ተፈውሰው በጽድቅ እንድኖሩ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን አሜን አስተማሪ መንፈስ ቅዱስ አሜን ቅዱሱ ቅባት በኢየሱስ ክርስቶስ ስም ይለቀቅ አሜን ቅባት በኢየሱስ ስም ይለቀቅ የሚያስተምር ቅባት አስተማሪ የሆነ ቅባት የእግዚአብሔር መንፈስ የጌታ መንፈስ በዚህን ሰዓትና ጊዜ ጋብዣለሁ እንጋብዛለን ና አሜን ና የናዝረቱ ኢየሱስ አሜን ጌታ ሆይ ና የጥንቱ ኢየሱስ አሜን አባቶ ሆይ ሞትን ድል ያደረክ የናዝረቱ ኢየሱስ ና አሜን የወገኖችን እንቆቅልሽ ፍታ አሜን የወገኖች ለወገኖች ጥያቄ ሁሉ መልሱንላቸው አሜን መድኃኔ ኢየሱስ አንተን ጋብዣለሁ አሜን መድኃኔ ቅዱሱን መንፈስን ጋብዣለሁ አሜን ኢየሱስ እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም ተናገረን አሜን ጌታ ሆይ የምበላ ቃል በኢየሱስ ስም እንጣለን አሜን አንተ ተናገረን አሜን በኢየሱስ ክርስቶስ ጌታ ስም አሜን አሜን for those who came late I'm reading from this version Jeremiah chapter 29 verse 10 through 14 this is describing about how the prophet Jeremiah told spoken to the Judea and Israel after when they are when they were Babylon how they will come how this is speaking about the restoration of the Judea and Israel Exaber basis for alai abzanyao የኤርሚያስ መልእክቶች ህዝቡ በትክክለኛው መንገድ ላይ ስላልነበር አፍራሾች ነበሩ እነሆ ትነቅርና ታፈር ዘንድ ታጠፋና ትገለብዝ ዘንድ ይህ መልእክት ግን የምተክል መልእክት ነው የምሰራ መልእክት ነው እግዚአብሔር ግን ተናገራቸው እንደዚህ ያለ
ሰባው አመት በባቢሎን በተፈጸመ ጊዜ እጎበኛቸዋለሁ። በዚህ ስፍራ ላይ እንደሪስ አድርገም ወስደው እጎበኛቸዋለሁ ማለት ነው። God will visit you if you keep up on him. God will visit you. God will visit you. Visitation of God. በጣም የሚገርመኝ ጌታ ኢየሱስ እግዚአብሔር ይላል ፈጽሞ ምንም እንኳን እስራኤል ቢበድልም ይላል ፈጽሞ እነሱን ሊጠራቸው አልወደደም ይላል። እግዚአብሔር በዘመናትና በአመታት መካከል ቅሬታ ያስቀምጣል። አፍራሽ ብቻ አይደለም የተነገረን ቃል፣ ለእስራኤልና ለይሁዳ የተነገረው ቃል የሚያፈርስ ብቻ አይደለም ለከምጠግንም አለ። ከቅጣቱ በኋላ ምን አለ? ጉብኝት አለ። ሰባው አመት በባቢሎን በተፈጸመ ጊዜ ይገን ማስተ ነው አለ። ህዝብ እስራኤል የእስራኤል ህዝብ the people of Israel came to Babylon because of their trespasses, because of their sinful nature. God can't tolerate sinful nature of human being. Even though God, the God we are worshiping, the God we are believing is merciful God, he can't tolerate sinful nature of human beings. God loves us, loves human beings. However, God doesn't tolerate sinful nature of human beings. Okay, I can read the verse. Jeremiah chapter 29, 10 to 14. For those who are not hearing Amharic. For this says Yahweh. Yahweh means who is alive and who can live forever. For this says Yahweh, after 70 years are accomplished for Babylon, I will visit you and perform my good word toward you in causing you to return to this place. For I know the thoughts that I think toward you, says Yahweh, thoughts of peace and not of evil, to give you hope in your latter end. You shall call on me, and you shall go and pray to me, and I will listen to you. You shall call on me, and you shall go and pray to me, and I will listen to you. You shall seek me and find me, and when you shall search for me with all your heart. Amen. Kibur l'egzabariyun. ሰባው አመት በባቢሎን መፈጸም ግድ ነው። ከሰባው አመት በኋላ ግን ተስፋ አለ። አሜን። ሁልጊዜ የእግዚአብሔር ቁጣ ቢኖርም ከቁጣው ጋር ማምለጫ አለ። አሜን። ከእግዚአብሔር የሚመጣ ፈተና ሁልጊዜ ማምለጫ አለው። እሱ ካቅማችሁ በላይ አይፈትናችሁም ይላል። እግዚአብሔር ካቅማችሁ በላይ ፈተናን አይሰጥም።
ከፈተናው ከመከራው ጋር ማምለጫን ደሞ ያደርጋል ክብር ለእግዚአብሔር ይሁን ዳዊት ራሱ በብሉይ ኪዳን እንደዚህ ብሎ ተናገረ እግዚአብሔር የማምለጫ አለቴ ነው አለ አሜን ዛሬ ወገኖቼ ወደ ክርስቶስ ኢየሱስ ተጠጋችሁ ኢየሱስ ክርስቶስ የማምለጫ አለታችሁ ነው አሜን ምንም እንኳ የሚያስመልጥ ነገር ባይኖርም እግዚአብሔር ግን የማምለጫ አለታችን ነው አሜን እግዚአብሔር የማምለጫ አለቴ ነው እግዚአብሔር የማምለጫ አለትሽ ነው አሜን ክብር ለእግዚአብሔር ይሁን አሜን እግዚአብሔር ዝም ብሎ የሚቀጣ አምላክ ብቻ አይደለም የሚምር አምላክ ነው ሩሩ አምላክ ነው አምላካችን እግዚአብሔር ታጋሽና ሩሩ ለቁጣ የዘገየ ምን ብሎ ተናገረ 70 አመት በባብሎን በተፈጸመ ጊዜ እጎበኛቸዋለሁ አለ አሜን ክብር ለእግዚአብሔር ይሁን ከምርኮ በኋላ እጎበኛቸዋለሁ አለ በምርኮ አገር እተዋቸዋለሁ አለ አለም እግዚአብሔር እግዚአብሔር ዋናው ዓላማ አጣትን ለመቅጣት ነው እንጂ ሰውን ለማሳጣት አይደለም እግዚአብሔር የሚቀጣል ያስተምረን ነው አባት የሚወደው ልጅ እንደሚገጽጽ ማለት ነው አባት የሚወደው ልጅ ሁሉ ጊዜ ይገጽጻል ነገር ግን አባት ሁሉ ጊዜ ለልጁ መልካም ነገር ስለሚያስብ ነው ህዝቡ ተስፋ እንዳይቆርጥ እንደዚህ ብሎ ተናገረ 70 አመት ግን መፈጸም አለበት አለ ከሰባ አመት በኋላ ምን አለ ጉብኝት አለ አሜን ክብር ለእግዚአብሔር ይሁን ምን አለ ወደዚህም ስፍራ እመለሳችሁ ዘንድ መልካምቱን ቃልን እፈጽምላችኋለሁ አለ እግዚአብሔር ለቁጣ ተናገረውን ቃል ብቻ መፈጸም ብቻ አይደለም የምታገው እግዚአብሔር የተናገረውን መልካም ቃል የሚፈጽምበት ዘመን አለ ለዛ ነው ከምርኮ በኋላ እንደዚህ ብሎ ተናገረው በኤርሚያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ እግዚአብሔር የፋርስ ንጉስ የቅሮስን መንፈስ አስነሳ ይላል እግዚአብሔር እንዴት እንደሚፈጽም ልንገራችሁ በኤርሚያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ እስራኤል እንደፈረሰች አትቀርም ኢየሩሳሌም እንደፈረሰች አትቀርም ነገር ግን በእግዚአብሔር የተነገረው የእግዚአብሔር ቃል ይፈጸም ዘንድ ግድ ነው እንደዛ ለማድረግ እግዚአብሔር ደግሞ ነገስታትን ያስነሳል አይዛብ የሆኑ ነገስታትን እንኳን እግዚአብሔር ያስነሳል ቅሮስን እግዚአብሔር አስነሳ በዘመኑ እግዚአብሔር የቅሮስን መንፈስ አስነሳ እግዚአብሔር የተናገረውን ቃል በሕይወታችን መፈጸም ከጀመረ እግዚአብሔር ሰዎችን ለኛ ይቀሰቅሳል አሜን የማናቃቸው ሰዎች ነገስታትን እንኳን እግዚአብሔር ይቀሰቅሳቸዋል አሜን እግዚአብሔር እኛን ለማዳን ከፈለገ ነገስታትን ይቀሰቅሳል እኛ እንኳን እድሜ ልካችን ብንጠራ እንኳን የማይሰሙትን እግዚአብሔር ይቀሰቅሳቸዋል አሜን ለኛ እንድራሩ ያደርጋል አሜን የኛን የተስፋ ፍጻሜ ምክንያቶች እነሱን ያደርጋል እግዚአብሔር ጫካኝ የሆኑ መንግስታትን እንኳን እግዚአብሔር ሳይቀር ለኛ መንፈሳቸውን ለኛ ይቀሰቅሳል አሜን ክብር ለእግዚአብሔር ይሁን ይንን ቃል የምትሰሙ ሰዎች በሙሉ እግዚአብሔር በሕይወታችሁ የተናገረውን ቃል እንዴት ፈጽማል እግዚአብሔር ስለናንተ የምቀሰቅሳቸው ሰዎች አሉ ከምትጠብቁበት ስፍራ አይደለም ከምትለመኑበት ስፍራ አይደለም እግዚአብሔር ግን ከመረጠው ስፍራ የሰዎችን መንፈስ ያነሳሳል በዛን ጊዜ የናንተ ራይ ወደ ፍጻሜው ይቻኮላል አሜን ከበለ እግዚአብሔር ይሁን የተነገረው የእግዚአብሔር ቃል ይፈጸም ዘንድ ግድ ነውና አብርሃምን እግዚአብሔር እንደዚህ ብሎ ተናገረ እኔ ኤልሻዳይ ነኝ አለ
በፊቴ ተመላለስ ፍጹምንም ፍጹምን ሆነ አለ ቃል ክዳነን ካንተ ጋር አደርጋለሁ አለ እጅግም አበዛለሁ አለ የአብርሃም አምላክ ማለት እግዚአብሔር የቃል ክዳን አምላክ ማለት ነው ቃል ክዳኑን የምጠብቅ ቃል ክዳኑን ለዘላለም የምጠብቅ እስከ ሺህ ዓመት ድረስ ያለውን ቃል ክዳኑን የምጠብቅ እግዚአብሔር ነው እግዚአብሔር ቃል ክዳኑን ይጠብቃል እግዚአብሔር የቃል ክዳን አምላክ ነው ህዝብ እስራኤል የእስራኤል ህዝብ ከግብጽ የወጣው እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ቃል ስላሰበ ነው እንጂ ስለ ህዝቡ ጥሩ ነገር አይደለም ነገር ግን ለእግዚአብሔር ለአብርሃም ያደረገውን ለይስሐቅ ማለውን ለያዕቆብም ስራት ያደረገውን እግዚአብሔር ፈጸመ ይላል ለአብርሃም ማለውን ለይስሐቅ ተናገረውን እግዚአብሔር ፈጽማል ክብር ለእግዚአብሔር ይሁን ቃል ክዳኑን እግዚአብሔር ፈጽማል እኛ የቃል ክዳን ህዝብ ነን ተራ ህዝብ አይደለንም ማንም እኛን አንደርማይን ሊያደርግ አይችልም ምክንያቱም እኛ ተራ ህዝብ አይደለንም ክብር ለእግዚአብሔር ይሁን አሜን እኔ ደስ የምለኝ አንድ ጉሙዝ ዘማሪ ማለት ነው መዝሙር አወጣ እኛ ተራ ህዝብ አይደለንም ማለት አሜን ክብር ለእግዚአብሔር ይሁን በትክክል ነው በክርስቶስ ኢየሱስ የተጠሩ ህዝብ ተራ ህዝብ አይደለም ማንም እኛን አንደርማይን ሊያደርግ አይችልም ማንም እኛን ዝቅ አድርጎ መናገር አይችልም ምክንያቱም እኛ የቃል ክዳን ህዝብ ነን አሜን በክርስቶስ ኢየሱስ ደም የተዋጀን በክብር ደም የተዋጀን ታላቅ ዋጋ የተከፈልን ሰዎች ነን አሜን እኛ የራሳችን አይደለንም እግዚአብሔር ለህዝቡ ይዋጋል ለእስራኤል ብቻ አይደለም እግዚአብሔር የተዋጋው ዛሬም እግዚአብሔር ስለ አንተ ይዋጋል አሜን እግዚአብሔር ስለ አንቺ ይዋጋል አሜን ክብር ለእግዚአብሔር ይሁን እግዚአብሔር ቃሉን ተናገረው ባንቺ ወተማምኖ ባንተ ወተማምኖ አይደለም እግዚአብሔር በራሱ ተማምኖ ነው አሜን ለአብርሃም ያደረገውን ለይስሐቅ ማለውን ለይስሐቅ ለእስራኤልም የዘላለም ክዳን እንደሆነ አጸና ይላል ክዳኑ ከኛ ጋር አለ በዘሪ የምድር አይዛፍ ሁሉ ይባረካሉ አለ ጌታ ኢየሱስ ክርስቶስ የአብርሃም ዘር ነበር እኛ በመንፈስ የአብርሃም ልጆች ነን በስጋ የአብርሃም ልጆች ባንሆንም እኛ በመንፈስ የአብርሃም ልጆች ነን አሜን ምክንያቱም በክርስቶስ ይንን አገኝተናል እኛ እኮ በክርስቶስ ያላገኘነው ነገር የለም እኮ ክብር ለእግዚአብሔር እንደኛ የታደለ ህዝብ አለ እንዴ አዎ ሙሴ ራሱ ስለ ህዝብ እስራኤል ሲናገር እንደዚህ አለ እኛ ደግሞ የአዲስ ኪዳን እስራኤሎች ነን ይሽሩን ሆይ በሰማያት ላይ ረድኤት በደመናት ላይ እንደ ታላቅነት እንደምሄድ እንደ እግዚአብሔር ያለ ማንንም የለም አለ እንደ እግዚአብሔር ያለ ማንንም የለም አለ ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደምሄድ እንደ እግዚአብሔር ያለ ማንንም የለም አለ ጠላትን ከፊት አውጥቶ አጥፋው ይላል እስራኤልም ተማምኖ ያዕቆብ ይልና ወንጠጅ ባለባት ምድር ይኖራል ሰማያትም ጠልና አጠበጥባሉ ይላል እስራኤል በእግዚአብሔር ዳና ህዝብ እንዳንተ ማን ነው ይላል እሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው አለ አሜን ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው በኤርሚያስ አፍ የተነገረው የእግዚአብሔር ቃል መፈጸም ስላለበት እግዚአብሔር ቃሉን ይሰማል አሜን ኢየሱስ ጌታ ነው የተናገረውን ቃል እግዚአብሔር ይፈጽማል አሜን በሕይወቴ የተነገረው የእግዚአብሔር ቃል ልፈጸም ግድ ነው አሜን ክብር ለእግዚአብሔር ይሁን ስለዚህ ባለንበት ስፍራ እንቁም እግዚአብሔርን እንጠብቅ
በትግስትና በእምነት እግዚአብሔርን እንጠብቅ። አሜን። እግዚአብሔር በግዜና በሰዓቱ የኛን ነገር ይፈጽማል። አሜን። እግዚአብሔር መናገር ብቻ ሳይሆን ማስፈጸሚያም ይልካል። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ነብዩ ኤርሚያስን አናገረው። ቃሉን ግን ይንን ቃል ማንን እንዲፈጽም አደረገው? የቅሮስን መንፈስ። ቅሮስን እግዚአብሔር ደግሞ አስነሳ። ፈጻሚ በዛን ጊዜ ማን ነበር? ቅሮስ ነበር። እግዚአብሔር በኤርሚያስ አፍ ሆኖ ተናገረ። በቅሮስ ደግሞ እግዚአብሔር ፈጸመው። አሜን። ተበለ እግዚአብሔር ይሁን። እግዚአብሔር ነቢያትን ልኮ የቃሉን አገልጋዮችን ልኮ እንደምናገር የሚፈጽሙትንም ሰዎች እግዚአብሔር ይልካል። አሜን። አይዟችሁ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ሰው ችግር የለውም። ሰማይና ምድር ሞላው እግዚአብሔር ናቸው ይላል። አሜን። ሰማይና ምድርን የሞላው እግዚአብሔር ነው። አሜን። እኛ የምናመልከው አምላክ የሩቅ አምላክ አይደለም። አሜን። እርሱ የቅርብ አምላክ ነው። እግዚአብሔር የቅርብ አምላክ ነው ወገኔ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቁጥር 11 ላይ ምን ይላል? ለእናንተ ማስባትን ሐሳብን ያቃለው አለ። አቤት እግዚአብሔር። ለእናንተ ማስባትን ሐሳብ እኔ ያቃለው አለ። እግዚአብሔር ወገኔ ለአንተ ማስባትን ሐሳብ እሱ ያውቃል። አሜን። ለዛ ነው ሮሜ ላይ እግዚአብሔርን ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንድደረግ እናቃለን አለ። ክብር ለእግዚአብሔር ይሁን። ነገር ሁሉ በጎ አይደለም። ነገር ግን እግዚአብሔር ክፉን በጎ ያደርግልናል። አሜን። ክብር ለእግዚአብሔር ይሁን። መራራውን ጣፋጭ ያደርጋል እግዚአብሔር። አሜን። መራራ የሆነውን ነገር እግዚአብሔር ጣፋጭ ያደርጋል። እሾህ የሆነውን እግዚአብሔር ምን ያደርጋል? ይጠርጋል፣ ያቃጥላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይለውጣል። ከድንጋይ ውሃን እንዳፈለቀ እግዚአብሔር ድንጋይ ከሚመስል ነገር የማይ ውሃን እንዳፈለቀ ዛሬም እግዚአብሔር ድንጋይ ከሆነ ህይወት ውሃን እግዚአብሔር ያፈልቃል። አሜን። ክብር ለእግዚአብሔር ይሁን። በብሉይ ኪዳን ሳምሶን በተራው አንበሳ የተራበ አንበሳ መጣበት። የእግዚአብሔር መንፈስ መጣበትና ባይል ሰወርድበት አንበሳውን እንደምን ቆራረጠው ይላል? እንደ ጠቦት ቆራረጠው። አቤት አቤት። ገጀራ የፈለገ ነገር በመጣ አንበሳም የሚቆራረጥ አይደለም። ነገር ግን ከእግዚአብሔር ኃይለ ተነሳ እንደ ጠቦት ቆራረጠው ይላል። አቤት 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 አቤት። የእግዚአብሔር መንፈስ እኮ ኃይለኛ ነው። ሃሌሉያ። ከዛ በኋላ አንበሳው ሞተ። ሊገል ለመጣው ተገደለ። ከጥቅም ውጪ ሊያደርግ የመጣው ከጥቅም ውጪ ሆነ። ከዛ በኋላ ደግሞ ሬሳ ሆነ። ሬሳ የሚሸት ነው። እሱ ናዝራዊ ነው። ተመልሶ በሌላ መንገድ ሲመጣ ግን በዛ ሬሳ ውስጥ ምን ተገኘ? ማር ተገኘ። ለረሃብ ቀን ማር ተገኘ። ከሚገድል ነገር ውስጥ ከሬሳ ውስጥ ሬሳ ከሚሸት ውስጥ ጣፋጭ ነገርን የሚያወጣ እግዚአብሔር ነው። ዛሬ እግዚአብሔር ሬሳ ከሚሸት ህይወት ውስጥ ማር የሚያስብል የሚያስጎመጅ ነገር እግዚአብሔር ያወጣል። ሬሳ ከሚመስል ነገር ከእንግዲህ በኋላ ይሄ ነገር አይጠቅምም፣ ከእንግዲህ በኋላ ይሄ ነገር ከንቱ ነው ከምትለው ነገር እግዚአብሔር ታሪክን ይሰራል። እግዚአብሔር ለስሙ ስል ያደርጋል። እግዚአብሔር ስሙን ያከብራል። እግዚአብሔር ቃል ክዳኑን ያከብራል። ክብር ለእግዚአብሔር ይሁን። ለራቡ ዘመን ጥጋብ አደረገለት፣ ጣፋጭ ነገር። አቤት እግዚአብሔር። ዛሬም እኛም ሊጎዱን ከሚመጡን እግዚአብሔር መልካም ነገር በውስጣቸው
መልካም ነገር ያድርግልናል አሜን እግዚአብሔር በልዓምን በልዓም የእስራኤል ሕዝብ ስረግሞ እግዚአብሔር ርግማኑን በረከት አደረገለት አሜን እግዚአብሔር እኮ ጠላት ሁሉ ይራገማል ሁሉ ይደግማል እግዚአብሔር ምን ያደርጋል ርግማኑን ወደ በረከት ቀይሮልን ነው አሜን ዛሬም ወገኖቼ ጠላት በእኛ ላይ ብዙ ነገር ይናገራል ሟርቱ በእኛ ላይ አይሰራም አሜን ድግምቱ በእኛ ላይ አይሰራም አሜን በዛ ፈንታ እርግማኑን እግዚአብሔር በረከት ወደ በረከት ለውጦልናል አሜን አይደለም ለአዲስ ኪዳን ለብሉይ ኪዳን ህዝቦች እንኳን እግዚአብሔር ተጠነቀቅ ነበር አሜን እና እኛ ደግሞ በተሻለ ኪዳን ውስጥ ስላለን የተሻለ ነገር ያጋጥመናል አሜን ክብር ለእግዚአብሔር ይሁን አሜን በተሻለ ኪዳን የተሻለ ነገር ያጋጥመናል አሜን አንድ ጊዜ አንድ ክርስቲያን ነበር አለ በመንገድ ላይ ጉዞ ሲጀምር መርከቡ ተሰበረ ብቻውን ቀረ የሆነ ደስ ደሞ አጠገቡ ነበር ማል መንገድ ከተጓዘ በኋላ ማለት ነው በጣም ማመለጫ ያለው በቃ እንደ ምንም ብሎ መርከቡ ስለተሰበረ በዛ ደሴት ውስጥ ሆነ እዛ ላይ የለት ኑሮን ጎጆ ቀለሰና ዛ እየተመላለሰ ነበር ዛአደን ያደነ ይበላል ምንም ነገር መብላት ስለሌለ ማለት ነው ሰው ያማራ ስለሌለው ኢየሱስ ራ ምንድነው አደን አንዳንድ ጊዜ ከሰለጠነ ስፍራ እግዚአብሔር ሰው ወስዶ አደን ማለት ዱሮ በቃ በባርባሪያን ስቴት ነው በባርባሪያን ሲስተም ነው ጥን ወደ ጥንታዊ ጋራዎች ተመለሰ እግዚአብሔር ከፈለገ ያደርጋል እግዚአብሔር በጣም ሰው እጅ ያለው ስን ሀብሎ እግዚአብሔር ቁልቁለት ወደ ቁልቁለት ስፍራ ይወስድና ያስተምራል የእግዚአብሔር ትምህርት ቤት የእግዚአብሔር ኮሌጅ ብዙ ነው ተነግሮ አልቅም የእግዚአብሔር መንፈሳዊ ኮሌጆች ብዙ ናቸው ሶኮ ዝም ብሎ ቴዎሎጂ ኮሌጅ ብቻ አይደለም እንጂ ብዙ ኮሌጆች አሉ እግዚአብሔር እኛን ለማስተማር ብዙ ኮሌጆችን ከፍቷል ክብር ለእግዚአብሔር ይሁን ከዛ ሰውየው እዛ የተመላለሰ እዛ የኖረ ጎጆ የቀለሰ አደን ያደነ ይበላ ነበር ስንቁ አለቀ ያው እንደምታውቁት ከለታት አንድ ቀን ግን እሱ ደፍኖ ሄደው እሳት ምን አደረገው ንፋስ ተነሳበትና ያ ንፋስ እሱ የተደፈነው እሳት እንዳለ ጎጆን አቃጠለው እሱ ወደ አደን ሄዶ ነበር ጫካ ውስጥ ማለት ነው አማራ ስለሌለው ማለት ነው ደሞ ደሴቱ ምንም አይነት ኮኔክሽን የለም የሞባይል የሌላም ኮኔክሽን የለም የስልክም ኮኔክሽን የለም ከሱ ጋርም ሌላ ሰው አልነበረም ከዛ ሰውየው ምን ሆነ አደን ሊያድን ሄደ አደን አድኖ መጣና እሱ ገና ሲያይ ጭስ አለ የብሲያዩ ጭስ እንዳለ ሻንጣው ሁሉ ያለው ነገር ሁሉ ተቃጠለ እንስሳውን ያደነው እንስሳ ዛወርውሮ ተስፋ ቆርጦ ተኛ የመጨረሻ በቃ አለቀልኝ አለ ነገር ግን የተወሰኑ ሰዎች ከየት እንደመጡ አይታወቅም ወደሱ ቀርበው አነጋገሩት እንዴት መጣችሁ ስባል እኛ ደሞ አሉ ይህ ስፍራ ይህ ደሴት የምታወቅ ደሴት አይደለም ሰው የማቆ ፍጥረት አለ ምናምን ብለን ነው የመጣ ነው ሳይንስ ሌላ ነገር የማቆ ነገር አለ ብለን መጣ ነው ይንን በአየር ላይ አይተን ነው ይንን ጭስ አሉ ጭሱን አይተው መጡ ይህ ጭስ ምንድን ነው እነሱን ለመጥራት ምክንያት ሆነ ያ ሰውዬ ክርስቲያን ነበር ያንዳንዱን ታሪካቸውን ነገረ እሱን ይዘው በመርከባቸው ይዘው ወደሚፈልግበት ቦታ አደረሱት ክብር ለእግዚአብሔር ይሁን እግዚአብሔር ለበጎ ያደርጋል የኛ ነገር እንኳን ብቃጠል
የኛ ነገር እንኳን ብቃጠል እግዚአብሔር ለመልካም ነገር ያደርጋል አሜን ከብር ለእግዚአብሔር ይሁን የኛ ነገር በጣፋም እንኳን እግዚአብሔር ለበጎ ያደርጋል አሜን ጭሱን ለበጎ አደረገው እግዚአብሔር የጠፋን መስላለን ግን ላንድና ለመጨረሻ እግዚአብሔር ሊያኖርን ፈልጎ ነው አሜን ሃሌሉያ የተነጠቅን እንመስላለን እግዚአብሔር ግን መገኘትን ያደርግልናል አሜን ሎስ መስላለን እግዚአብሔር ግን ጌን ያደርጋል ክብር ለእግዚአብሔር ይሁን ሁሌ የእግዚአብሔር አላማኛን ለማትረፍ ነው ለምን ስባል ለናንተ የማስባትን ሐሳብ እኔ አውቃለሁ አለ ወገኖቼ ሆይ እግዚአብሔር ለናንተ የሚያስበውን ሐሳብ እሱ ያውቃል የዛሬው ነገራችሁን አይታችሁ ተስፋ አትቁረጡ አሜን የዛሬው ነገራችሁን አይታችሁ ወይ ክርስትና ወይ እግዚአብሔር አትበሉ እግዚአብሔር ከቋንቋ በላይ ነው አሜን እግዚአብሔር ዛሬም ለታደገኝን ቃል ተናገረ እግዚአብሔር ዛሬም ይሰራል አሜን የእግዚአብሔር የተስፋ ቃል ባጀት አላለቀም የእግዚአብሔር ክንዱ ብርታት አልዛለም አሜን ባሉ ብዛትና በችሮቱ ብርታት አንድ ስንኳ አይታጣውም ማለት እግዚአብሔር ቃል ዛሬም እግዚአብሔር ክንደ ብርቱ ነው አሜን የወደቀውን ለማንሳት የተቸገረውን ከችግሩ ለመርዳት የታመመውን ለመፈወስ እንቆቅልሽን ለመፍታት ጥያቄን ለመመለስ ዛሬም እግዚአብሔር ዝግጁ ነው አሜን ዛሬም እግዚአብሔር ክንደ ብርቱ ነው አሜን ዛሬም እግዚአብሔር ይራራል አሜን የእግዚአብሔር ራይ አላለቀም የእግዚአብሔር ምሕረት አላለቀም ያልጠፋ ነው ከእግዚአብሔር ምሕረት ተነሳ ነው ይላል ሪራው አልቀምና ይላል የእግዚአብሔር ምሕረት አልቀም እግዚአብሔር ታጋሽ አምላክ ነው እግዚአብሔር ይታገሳል ወገኔ ለወንዶቹና ለሴቶች ልጆቹ እግዚአብሔር ይታገሳል ወዶ ስለኛ እግዚአብሔር ይታገሳል እንደኛን እግዚአብሔር እኮ በጣም ይታገሰናል ለሕዝቡ እግዚአብሔር ይታገሳል ትግስተኛ አምላክ ነው እግዚአብሔር ወገኔ እግዚአብሔር ስላንቺ ይታገሳል ወንድሜ እግዚአብሔር ስላንተ ይታገሳል። አሜን። ኢየሱስ ጌታ ነው። አሜን። ታጋሽ አምላክ። ስለዚህ አትጠፋም። ወደ እግዚአብሔር ቤት መጣችሁ አትጠፉም። አሜን። የሚያጠፋ ነገር ብኖርም እግዚአብሔር አያጠፋችሁም። እግዚአብሔር አለ። እግዚአብሔር ለኛ መፍትሄ አለ። ለኛ ላይገባን ይችላል። የምንጓዘው መንገድ የኛ ነገር ትርጉም ላይኖረን ይችላል በእግዚአብሔር ዘንድ ግን ትርጉም አለው አሜን ሃሌሉያ ትርጉም አለው የምንኖረው ኑሮ ትርጉም አለው በእግዚአብሔር ዘንድ አሜን ኢየሱስ ክርስቶስ ጌታ ነው ለእናንተ ማስባት ምን ይላል ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል ሃሌሉያ የሰላም ሐሳብ ነው እግዚአብሔር ለኛ የሚያስበው ፍጻሜና ተስፋ ሰጣችሁ ዘንድ ፍጻሜ እና ተስፋ አለ አሜን ለእግዚአብሔር ለኛ የሚያስበው ፍጻሜ እና ተስፋ አለ አሜን እናንተም ትጠሩኛላችሁ ሄዳችሁ ወደ እኔ ትጸልያላችሁ እኔም እሰማችኋለሁ አለ እግዚአብሔር መልካም ነገር ስለሚያስብ ጸሎታችንን ይሰማል ጸሎትን እግዚአብሔር ይሰማል አሜን አንድ ጊዜ ጸሎቴ አይሰማም ዝም ብለ አትልፋ ይላል ሁኔታዎቹ ወገኔ ወይ ቀጥል አሜን መጸለይን ቀጥል አሜን ተስፋ ማድረግን ቀጥል አሜን ኢየሱስ እግዚአብሔር በጊዜና በሰዓቱ ይመጣል አሜን ለዛ ነው በመልካስ ላይ ኖ መልእክተኛ ነኝ ካለው መንገደንም በፊት ያስተካክላል እናንተንም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ይላል አሜን እነሆም የምትወዱት የቃል ክዳን መልእክተኛ እነሆ ይመጣል ይላል አሜን ይመጣል እግዚአብሔር ይመጣል ያ አሜን ነብዩም ባቆም ላይ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ይላል አሜን እግዚአብሔር ይመጣል አሜን ይመጣል እግዚአብሔር ወደ መከራ ይመጣል በመከራ ውስጥ እንዳለፍክ አትቀርም ያስ አሜን ኢየሱስ መከራን ሊያስረሳ እግዚአብሔር ይመጣል አሜን መከራሽን ሊያስረሳሽ እግዚአብሔር ይመጣል አሜን ተስፋ አትቆርጭም ተስፋሽ እግዚአብሔር ነው ተስፋ አትቆርጥም
ተስፋ እግዚአብሔር ነው። አሜን። እግዚአብሔር ላንተ የሚያስባሰብ መልካም ነው። አሜን። መልካምነቱን እግዚአብሔር ባንተ ይፈጽማል። እግዚአብሔር ጸሎትን ይሰማል። አሜን። በእግዚአብሔር ደስ በል የልብን መሻት ይሰጣል። አሜን። እግዚአብሔር ሲጎበኝ የልብን መሻት ይሰጣል። አሜን። ክብር ለእግዚአብሔር ይሁን። በፍጹም ልባችሁ ከሻችሁኝ ታገኙኝ ያላችሁ ላይ ከእናንተም ዘንድ እንገኛለሁ ይላል እግዚአብሔር። ምርኳችሁን መልሳለሁ ይላል። እግዚአብሔር ደግሞ ምርኮ ነው የሚመልስ አምላክ ነው። ለእናንተም ማስባትን ሐሳብን ያውቃለሁ ብሎ ምርኮን ይመልሳል እግዚአብሔር። አሜን። ምርኮ በሕይወታችሁ የተማረከውን ምርኮ እግዚአብሔር ይመልሳል። የተማረከ ነገር ዝም ብሎ አይቀጥልም። እግዚአብሔር ምርኮን ይመልሳል። እግዚአብሔር ምርኮን የሚመልስ አምላክ ነው። አሜን። ምርኮኛ ፈጥኖ ይፈታል፣ እንጀራም አይጎልበትም ይላል። አሜን። ምርኮኛን እግዚአብሔር ዮአኪንን ያሰበ እግዚአብሔር አንተን ያስባል። እግዚአብሔር ቀን ቀጥሯል። የእግዚአብሔር ቀን እግዚአብሔር በእግዚአብሔር ልብ ውስጥ አለ። እግዚአብሔር ሰበስባል። እንደ ተሰደርክ አትቀርም። እግዚአብሔር መጨረሻችንን ያሳምራል። ለእናንተ ማስባትን ሐሳብን ያውቃለሁ ያለው እግዚአብሔር መጨረሻችንን ያሳምራል። ባጭር ቋንቋ እግዚአብሔር መጨረሻን ያሳምራል። መጨረሻ ያማረ ይሆናል። እግዚአብሔርን ለሚወዱ እናሳቡ ለተጠሩት ነገር ሁሉ ለበጎ ነው፣ ፍጻሜውም ያማረ ነው። ክብር ለእግዚአብሔር ይሁን። አሜን። ፍጻሜ ያምራል። አሜን። ያንተ ፍጻሜ ያምራል ወገኔ። አሜን። ምክንያቱም እግዚአብሔር ተናገረውን ቃል ይፈጽማል። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ጨርሻለሁ። ስም የተባረከ ይሁን። እግዚአብሔር ቃሉን ከሰማይ ቃሉን ወረወረልን። እግዚአብሔር ቃል ሲመጣ የሰውን ህይወት ይቀይራል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሰማይና ምድርን ሲሰራ ራሱ በቃል ነው የሰራ፣ በቃሉ ማለት ነው። ሁኖ ዘል ሁሉም በየቦታ በየስፍራ ተቀመጠ። አንድንም ቀን ማን መስተካክሎ ታቀም። ቃሉ እንደተናገረ ተፈጸመ ማለት ነው። ተራራው በየቦታ ተቀመጠ፣ ወንዙ ዛ ሁሉ ነገር። የጌታ ስም ይባረክ። ስለዚህ የእግዚአብሔር ቃል ወደ ሰው ህይወት ሲመጣ በሰው ውስጥ ውስጣዊ የሰው ህይወት ውስጥ የሚያኖረው ነገር አለ፣ የሚያስቀምጠው ነገር አለ፣ የሚያስተካክለው ነገር አለ። ተራራው ሸንተረሩን ያስተካክላል። የጌታ ስም የተባረከ ይሁን። ዋናው የሰው ልብ እግዚአብሔር በቃሉ ለምንድን ነው የሚያስተካክለው? ለእሱ እንዲመች ለራሱ ለክብሩ ማለት ነው። ሰው እግዚአብሔር ሰውን ሲፈጥር ለክብሩ ነው የፈጠረ። ስለዚህ ህዝባ እስራኤል ደግሞ ያኔ ሲያጠፋ ምንድን ነው እግዚአብሔርን ሳይሰማ ቀርቶ ተማርኮ ወደ ሌላ ወደ ሰው ሀገር ነው የሚባለው እንግዲህ ወደ ባቢሎን ሀገር ሄዱ፣ ባሪያ ሆኑ ማለት ነው። እዛ ግን እግዚአብሔር ቃል ገባላቸው። ቃል ኪዳኑ 70 ዓመት በተፈጸመ ጊዜ እጎበኛቸዋለሁ አለ እግዚአብሔር። አሜን። ስለዚህ እግዚአብሔር ምን አደረገ? ህዝቡ ማለት ነው ጎበኝት እንዳለ ቃሉን ተናገረ ማለት ነው። ስለዚህ ተስፋ ያደረጉ ቆዩ፣ ጠበቁ እግዚአብሔርን ማለት ነው። ንሳ ገብቶ ዳንኤል እንኳን ማለት ነው ያንን እያሰበ እግዚአብሔር ዝናውን ሲያደርግ የነበረ ከአባቶች ጋር የነበረውን ታሪክ የእግዚአብሔርን ነገር እያስታወሰ እንደገና ንሳ የገባ ይጸልይ ነበረ። እግዚአብሔር ምን አደረገ? ህዝቡን አሰበ ማለት ነው። የጌታ ስም የተባረከ ይሁን። ዛሬም እግዚአብሔር ቃል ዝም ብሎ ወደኛ አይመጣም። አሜን። እና እግዚአብሔር ያስበናል። አሜን። ምድራችንን ህዝባችንን እግዚአብሔር ያስባል። አሜን። ክርስቲያኖቹን የክርስቶስ ልጆች እግዚአብሔር ያስባል። አሜን። ወደ ጌታ ያልመጡም እንደዛው ማለት ነው። ማለት ጌታ ኢየሱስ ክርስቶስን ያልተቀበሉ ኢየሱስ ዛሬም ያስባቸዋል። አሜን። እንዴት አደርጎ ነው? እግዚአብሔር ፍቅር ነው። የእግዚአብሔር ልጅ ኢየሱስ ማንንም ይወዳል። አሜን።
እና ስለዚህ እግዚአብሔር ሁሉ ጊዜ በመረጡና በጀርነቱ በፍቅሩ ሰውን ማሳብ ወደ ራሱ መመለስ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። አሜን። እና ስለዚህ እግዚአብሔር ቃሉን ስለኪ ፈውስ አለ ከቃሉ ጀርባ። እንዴ አለ አብርሃም ማን ነው? ኤርሚያስን አንድ ጊዜ አብርሃም ማን ቅርታ ኤርሚያስ ሆይ ምን ታለ አለ የሎሲን በትራ ያለ አለ መልካም አይተ አልፈጽሞ ዘንድ በቃሌ ይተጋለው አለ እግዚአብሔር። ስለዚህ እግዚአብሔር ከንቀልፉም ልጆቹ ማለት ነው በዘመናት እግዚአብሔር አብርሃምን አንድ ጊዜ ደግሞ እንቅልፉን ከሷር ቆንድ ነገር ተናገረ እና አበዛለው የሚል ቃል ነበር። ፍርሃት ነበር፣ ስጋት ነበር። አብርሃም አባታችን እግዚአብሔር ሰው በጣም ፍርሃትና ስጋት ነበር። ምክንያቱም ልጅ ስላል ነበር ማለት ነው። የራሱ የሆነው ሰው አልነበረ። ስጋትና ፍርሃት የከበበውን ሰው የእግዚአብሔር ሰውን እግዚአብሔር ቃልን ከሰማይ ራእይ በራእይ በድምጽ ወደሱ መጣ። በቤት ውስጥ ያሉ ልጆች ሁሉ ቤተሰቦቹ ተኝተዋል። የአብርሃም አምላክ ግን አልተኛ። አሜን። ምክንያቱም አንድ ሰው አለ ያይዛ አባት የብዙዎች ልጅ አባት መሆን እንዳለበት ያንን ሽማግሌ ማለት ነው። እንደ ሰውኛ ማለት ነው። ያንን ያረጀ ማለት ነው። ብዙ ህዝብ ከሱ እንደሚያወጣ ቃል ገባለት። የጌታ ስም የተባረከ ይሁን። ስለዚህ አብርሃም ምን አደረገ? የእግዚአብሔርን ድምጽ ሰማ። የእግዚአብሔርን ድምጽ ዛሬ ምን ሰማ ከሆነ በእውነት ማብዛት አለ በዛለ ማለት ነው። አሜን። እና አንፈራም። አብርሃም ምን አለ? እግዚአብሔር አትፍራ አለ። ለምን ሲባል እኔ ላንተ ጋሻ ነኝ አለ። አሜን። እና ምትፈራው አይወርስም አለ። አሜን። ዛሬ ወገኖቼ እግዚአብሔርን ቃል የምትሰሙ የእግዚአብሔር ቃል እየሰማችሁ ይያላችሁ ምትፈሩ ነገር አይወርሳችሁም። አሜን። ህዝቡ ራሱ ለእናንተ የሚያስበው እኔ አውቃለሁ አለ። እሱ መልካም ነው እንጂ ክፉ አይደለም አለ። አሜን። ስለዚህ እግዚአብሔር ምን ጊዜ ማለት ነው ሰው ልጅ መልካም እንጂ ክፉ አይደለም። አሜን። ምክንያቱም እግዚአብሔር መልካም አባት ነው፣ መልካም አምላክ ነው። እና እግዚአብሔር ይህን ቃል ሲናገረን ይህን ቃል ይዞ ወደ እያንዳንዱ ሰው ልጅ ሲመጣ አላማ አለ ማለት ነው። የሚፈልጉ ሰው ነገር ያለ እንደገና ምርኮን ይመልሳል ማለት ነው። አሜን። እና እንደገና የምታሰብ ትውልድ አለ ማለት ነው። የምታሰብ ነፍስ አለ ማለት ነው። አሜን። በቃ እግዚአብሔር ረስቶኛል፣ በቃ ትቶኛል የሚል ሰው ካለ እግዚአብሔር ያስባል። ያስ አንድ ጊዜ ራሱ ያዕቆብ ምን አለ? መንገዴ ከእግዚአብሔር ጠፍቷል አለ። በቃ እግዚአብሔር ረስቶኛል። እስራኤል ነዚህ ለምን እንዴት እናገራለ ያለ እግዚአብሔር ነው። እግዚአብሔርን የሚጠባበቁ ኃይላቸው ይታደሳል አለ። እንደ ንስር በክንፍ ይወጣሉ አለ። እና እግዚአብሔርን በመጠባበቅ የሚቆዩ ሰዎች ሁሉ ኃይል ይታደሳል። የሰው ነፍስ ብዙ ጊዜ የምትታደሰው እግዚአብሔርን በመጠበቅ ነው። አሜን። እንባቆም ደግሞ ምን አለ? በአምባ ላይ ይወጣሉ አለ። እግዚአብሔርን ይጠብቃሉ አለ። ምክንያቱም አለ እግዚአብሔር ይመጣል ብሎ የሚያስብና የሚያምን ሰው ስለነበረ ማለት ነው። ነቢዩ እንባቆም ምንም እንኳን አለ ወይን ፍሬ ባፈራም አለ በበረት ውስጥ አለ በጎች ባይኖሩም አለ እግዚአብሔር በእግዚአብሔር ይታመናሉ አለ። የጌታ ስም ይባረክ። አሜን። ኃይል እግዚአብሔር ነው አለ። አሜን። ስለዚህ እግዚአብሔር ኃይላችን ነው። አሜን። ሁኔታ አይደለም። ሁኔታ ያስደነግጣል፣ ያስፈራል። ግን እግዚአብሔር እንደያል እንደጨካኝ እሱን የሚጠብቁ ከተፍላል። አሜን። ታሪክ ይለውጣል። አሜን። እግዚአብሔር የሰውን ታሪክ ይቀይራል ማለት ነው። አሜን። የጌታ ስም የተባረከ ይሁን። እግዚአብሔር ቃሉን ይባርክልን። አሜን። በዘመናት በአመታት እግዚአብሔር መናገር ብቻ አይደለም መፈጸም ይችላል። የጌታ ስም ይባረክ። ምክንያቱም አብርሃም እንዳለ እግዚአብሔር ምን አደረገ? የብዙዎች ልጆች አባት አደረገ። የአብርሃም ልጆች ነው አሁን። ይሄ ሁሉ እንደ አሸዋ እንደ ከዋክብት ያ እግዚአብሔር እንደተናገረ ተፈጸመ ማለት ነው። ህዝቡን ደግሞ እንዳሰበው ከባቢሎን አገር ወደ ርስታቸው መለሰ። ጌታ ስም ይባረክ። አሜን። እግዚአብሔር ያለውን ነገር ይረሳል። አሜን። ይፈጽማል። ጌታ ስም ይባረክ። አሜን። እግዚአብሔርን ቃል ደግሞ በተስፋና ቃሉን ቃል ክዳኑን እየጠበቅን እንድንኖር ጌታ ጸጋ ያብዛልን። አሜን። የጌታ ስም የተባረከ ይሁን። ጌታ በስተባረካቸው። አሜን። ድካሜ ሁለተኛ ሌላ ቀን እግዚአብሔር ቃል ሰጥቶን ጊዜ ሰጥቶን እንስከመን እንገናኝ። የእግዚአብሔር ሰዎች እግዚአብሔር እንዳለ ይጎበኛቸዋል።
ምን ውስጥ ነው ያላችሁ እግዚአብሔር ጎበኛችሁ ጤና ቢሆን እግዚአብሔር ጎበኛችኋል አሜን የተላአየ ነገር ካላችሁ እግዚአብሔር ጎበኛችኋል እግዚአብሔር አይረሳም ሰው አይደለ አሜን ስለዚህ እግዚአብሔር ይጠብቁ እግዚአብሔር ይመጣል ድንገት እንደ ቃሉ እንደተናገረ ድንገት እግዚአብሔር ወደ እናንተ ቤት ይገባል አሜን ስለዚህ የሚመጣውን ጌታ ደግሞ በተስፋና በእምነት እንጠብቅ አሜን ተስፋን ማይቆርጥ ሰው ሁሉ ጊዜ እንደተለመለመ ይኖራል አሜን ለምላሜ አለ ማለት ነው ለምላሜ ያለበት ምን አለ ውሃ አለ ማለት ነው እግዚአብሔር ያለበት ለምላሜ አለ አንደርቅም ተስፋ አንቆርጥም አሜን ሁኔታ እዛው እኛ ግን ከእግዚአብሔር ጋር የጌታ ስም ይባረክ እግዚአብሔር ረስቶኛል አለች አንድ ጊዜ ጽዮን እግዚአብሔር ረስቶኛል ትቶኛል አለች እንዴት በያላት በእጄ መዳፍ ላይ ቀረጽኩሽ አለ አሜን እንዴት ረሳሻለሁ አለ እናቱን ካን አለ ልጅዋን ብትረሳ እኔ አረሳሽም አላት ምክንያቱም ቃልና ቃል ኪዳን ተስፋ ቃል ያለባት ነበረች ጽዮን ማለት ነው ለጽዮን ብቻ አይደለም ለኔም ላንቴ ለይስቡ ለእግዚአብሔር እግዚአብሔር ሰዎች ሁሉ ተስፋ መቁረጥ የለብንም አሜን ሲባል እግዚአብሔር ይመጣል አሜን ይመጣል እንደተናገረ እግዚአብሔር ይመጣል አሜን ይመጣል ሃሌሉያ እግዚአብሔርን የሚያስቆም የለም አሜን ደግሞ ከተፈለገ እግዚአብሔር መኪና ቢሆን የእግዚአብሔር ምንድነው አውሮፕላን ቢሆን ነዳጁ አልቅም አሜን የጌታ ስም ይባረክ ምክንያቱም ከተፈለገ ማለት ነው እግዚአብሔር ምንድነው በሁሉም እግዚአብሔር መንገድ አለ አሜን እግዚአብሔር በወንዝም ቢሆን በየብስም ቢሆን በአየል በደመና እንደው ደመና ምንድነው የእግር ትቢያ ናቸው ይላል እግዚአብሔር ቃል ሲናገርና እግዚአብሔር ይመጣል እግዚአብሔር መንገድ አለ አሜን አማጣቱ አይታወቅም ግን እግዚአብሔር በርግጥ በድንገት ይመጣል አሜን የጌታ ስም የተባረከ ይሁን ታብስቶ ባርካችሁ ከበለ እግዚአብሔር ይሁን ያው ጌታችን እንደተናገረች እግዚአብሔር በወጀብና ባሎ ነፋስ መንገድ አለው ከበለ እግዚአብሔር ይሁን ደመናውም የእግሩ ትቢያ ነው አሜን እግዚአብሔር ለሁሉም መንገድ አለው ወይቴናስ ያለው መንገድ ለሰው ለጠፋበት ዘመን ያስ መንገድ ለጠፋበት ይችላል እግዚአብሔር አይ ሰውና አይለቅም አሜን ዝም ብሎ እግዚአብሔር ልጆቹን አይለቅም አሜን እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው እግዚአብሔር አሜን እግዚአብሔር መንገድ በለለበት ስፍራ መተላለፊያ በለለበት ስፍራ እግዚአብሔር መተላለፊያ ያደርጋል አሜን ሃሌሉያ የተናገረውን የሚፈጽም እግዚአብሔር ስለሆነ ማለት ነው አዎ እግዚአብሔር መንገድ አለው ይመጣል እግዚአብሔር ላንተ ወንድሜ ሆይ እግዚአብሔር ላንተ መንገድ አለው ኢቲ ሆይ እግዚአብሔር ላንቺ መንገድ አለው always ሁሉ ጊዜ ዘወትር መንገድ አለው እግዚአብሔር መንገድ ጠፍቶበት አያውቅም ወነት ነው አዎ ባሪያ ያዕቆብ እስራኤል መንገዴ ከእግዚአብሔር ተሰውራለች ፍርድም ከአምላኬ አልፋለች ለምንስ እንደተናገራለህ አላወከምን አልሰማምን እግዚአብሔር ዘላለም አምላክ ነው እግዚአብሔር ዘላለም አምላክ ማስተዋሉም አይመረመርም ለደካማም ኃይል ይሰጣል ብላቴኖች ደክማሉ ጎበዝታትን ፈጽሞ ይወርቃሉ አለ ነገር ግን አለ ብላቴኖች ይወርቃሉ ጎበዝታትን ፈጽሞ ይወርቃሉ ብላቴኖች ደክማሉ ጎበዝታትን ፈጽሞ ይወርቃሉ እነን በመተማመን የምትጠባበቁ ግን አለ ኃይላቸውን ያድሳሉ አለ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ማለት አሜን ከበለ እግዚአብሔር ይሁን እንደዛ ነው ማለት ነው እግዚአብሔርን በመተማመን የምትጠባበቁ ሰዎች ኃይላቸው ይታደሳል እንደ ንስር በክንፍ ይወጣሉ ይላል አሜን አይታክቱም ይላል አሜን በእግዚአብሔር ዘንድ ስንሆን አንታክቱም ወገኖቼ በእግዚአብሔር ስትሆኑ አትታክቱም የመታከት መንፈስ እግዚአብሔር ይመታል አሜን አሜን መታከት በእግዚአብሔር ዘንድ የለም አሜን የለም አትታክቱም አሜን ትሄዳላችሁ አሜን ትበራላችሁ አሜን ማንንም አይደርስባችሁም ማንንም ሊያቆማችሁ አይችልም የተናገረውን ቃል እግዚአብሔር ይፈጽማል አሜን ክብር ለእግዚአብሔር ይሁን አሜን ሰማይና ምድር አንድ ላይ ቢከደን እንኳን እግዚአብሔር ተናገረውን ቃል ይፈጽማል ኢየሱስ ክርስቶስ ጌታ ነው አሜን ሃሌሉያ ጌታችን የተናገረችን ነው ጌታ ኢየሱስ ክርስቶስ አብስቶ ይባርካችሁ 70 አመት በባቢሎን በተፈጸመ ጊዜ ጎበኛቸዋለሁ ለ እግዚአብሔር ጎበኛቸዋል አሜን ላንዳንዶቹ 70 አመት 7 አመት ሊሆን ይችላል አርገጥ 7 ወር ሊሆን ይችላል አርገጥ 7 ቀን ሊሆን ይችላል አጥና 7 ሰዓት ሊሆን ይችላል
ሰባት ደቂቃ ሊሆን ይችላል ሰባት ሰከንድ ሊሆን ይችላል አሜን ሰባት ማይክሮ ሰከንድ ሊሆን ይችላል ዋው ሃሌሉያ እንደ እግዚአብሔር ሐሳብና ፈቃድ ሁሉ ነገር ይሆናል አሜን እንጂ 70 አመት እግዚአብሔር አስጠረሳችሁ አይዟችሁ አሜን ሃሌሉያ 70 አመት ለኛ እነሱ ለኛ መማሪያ ሆነዋል ከእንግዲህ በኋላ 70 አመት አትቆዩም ተስፋ ቃልን ለመውረስ 70 አመት አትቆዩም እንደ አብርሃም 25 አመት አትቆዩም እግዚአብሔር ፈጥኖ ይመልሳል አሜን ዘመናችን እንኳን ዛ አይደርስም እግዚአብሔር ስለዚህ በእግዚአብሔር እና በሰዓቱ የተናገረውን ቃል በሕይወታችን ፈጽማል አሜን አሜን እግዚአብሔር የሚዘጋ መልአክ አይደለም በእግዚአብሔር እና በሰዓቱ ነገራችን ውብ ያደርጋል ሃሌሉያ ያሳምራል እግዚአብሔር አሜን ማሳመርማ ያቀበታል እሱም ብቻ ለእግዚአብሔር ተውት ሃሌሉያ መጨረሻችንን እግዚአብሔር ያሳምራል አጻሪቅ እንደ ዘንባባ ያፈራልናል እንደ ሊባኖስ ዝግባም ያድጋልናል ስብለ እግዚአብሔርን እንደ ዘንባባ ፍሬ ነው የምናፈራው አሜን እንደ ሊባኖስ ዝግባ እግዚአብሔር ያሳድገናል አሜን እድገታችን ፍጹም ነው ፍጹም ነው በቃ ሃሌሉያ አጻሪቅላል እንደ ዘንባባ ያፈራል እንደ ዘንባባ ነው የምትፈራው ሽምግልናይ በዘይት ለመልማልላ ክብር ለእግዚአብሔር ሽምግልናችን ዝም ብሎ ተራ ሽምግልና አለ በዘይት የሚለመልም ሁሉ ግዜ እኔ በእግዚአብሔር ቤት እንደለመለመ ወራ ዛፍ ነኝ ብሎ ይናገራል አሜን እንደለመለመ እንደ ወራ ዛፍ በእግዚአብሔር ቤት ውስጥ ስንሆን እንደለመለመ የወራ ዛፍ ናችሁ በእግዚአብሔር ቤት ውስጥ ስትሆኑ ሁሉ ግዜ ለምላሜ አለ ሁሉ ግዜ ተለመልማላችሁ አጥንታችሁ ይለመልማል ህይወታችሁ ይለመልማል እምነታችሁ ይለመልማል ኢየሱስ ክርስቶስ ጌታ ነው አሜን አሜን ተባረኩ ጨርሰናል ጌታ ኢየሱስ ይባርካችሁ አሜን